Bueno, oui, marem tanus, ai, se me debates, aún me aún sé nada. ዶክተር፣ አሁን ሁለት ሴቶች ተፈጥረዋል። ያው ሶስተኛውም ልጅ ወንድ እንዲሆን በፍላጎታችን እና ዶክተር፣ በዚህ ጉዳይ ምን ትመክረናለህ? ወየው ጉድ! እንደ ቀልድ አራት ሴት ልጆች! አሁንማ አንዴ ገብተንበታል። እንግዲህ ያው አንድ ወንድ ታዲያ እንደ ወንድማ ያስፈልጋል። ይሄ ፈሳሽ ምንም አይነት የጎንዮሽ የሆነ ጉዳት የለም። መለኛ የሆነ ፈሳሽ። እንግዲህ ለመውለድ የወሰናችሁለት አንቺ በባዶ ሆድሽ ጠዋት ላይ ግጥም አድርገሽ መጠጣት። ስንቱ ወንድ አልባ እኮ ነው ወንድ በወንድ ያደረገው። ወይዘሮ ሰርክ ቤተሰብ እንኳን ደስ አለ። ባለቤት መንታ ልጆች ተገላግላለች። ሁለት ወንዶች? አይ ወንድና ሴት? አይ ሁለቱም ሴቶች። ያወራነውን ነገር እንዴት አደረክ? ሰርኪ ያሉትን በስርዓት እናሳድግላለሽ። ለወንድ ልጅ ያለኝን ጉጉት እያወቅ ዘጠኝ ሴቶች ያለ አንድ ወንድ ማደጋችን ታውቃል። እናታችን ወንድ ወንድ እያለች እንደሞተች ታውቃል። ባክን ይፉ ለመጨረሻ ጊዜ አንድ ድል እንሞክር። በቃሽ። አንቺም ወደ አምላክ ሽጅና ለምን? እኔም ወደ ሚሄድበት ሄዳለሁ። ሂድ ምላ ወንድ ልጅ ፈልገህ የመጣ? አቤት። ግባ ተብላል። አይዞ፣ የዛሬ ዓመት ወንድ ልጅ አስታቅፋል። ታዲያ ልጁ ተወልዶ አንድ አመት ሲሞላው እዚህ መጥተህ ታስመርቃለህ። የዛኔ እውነትና ውሸቱን ለይተህ ትሄዳለህ። ለአስራት አብቃኝ። እንግዲህ ምን ስትር ችግር አለ እንዴ? አይ ጽንሱ ስላስቸገረ ነው። ይሄ ልጅ ያንተ ልጅ ብቻ አይደለም፣ የኔም ልጅ ነው። አውቃለሁ የኔ ጌታ፣ አውቃለሁ። ኧረ ያንተ ልጅ ነው፣ ያንተው ነው የኔ ጌታ። እንካ ልጄ። እሺ ሰመረ፣ ህብረተሰብ ወይስ ሂሳብ ነው? ሂሳብ። 8 በ8 64 12 በ12 144 19 ጊዜ 22 418 ለዛሬ ሳይበቃ ብቀጥም ችግር የለም። 30 ደቂቃ ስላለ ነበር ተሰብን ቀጥለናል። በቃ
ቢያንስ ትግሬን አጥንከኝ ነው ያሉት። እሺ በቃ እናካሽ መልሽ። አደግልኝ የኔ ልጅ። አሜን። ያሉ ሰርበት ቦታ ይል ያረጋግጥኩትን መሬት ጥይቅ ሁሉንም ነገር አውቃለሁ። አንዳንዴ አንቄ ካልገደልከው ይላል መለስ ሲል እንደደግሙ ታንቄ ካልወጥኩላችሁ ይላል። እንዴት አንጀታችን ይጨክን? አሁንማ ጭራሽ ያን የመሰለ ጭንቅላቱን ይዞ ቤት መቅረቱ እኮ ምን ተፈጠረ ደግሞ? ዩኒቨርሲቲ በዚህኛው አመት እንዳይማር ቀጣጣለበት። አይ ፍራው እኔ መቻጣሁት። ያ መተተኛ መንፈስ ነው እንደዚህ የሚጫውትበት። አባቱ ነው ለዚህ ሁሉ ተጠያቂ። እኔ ልጅ ወንድ ልጅ ወንድ ልጅ ብዬ ስንት አመት የተወውን ጠንቋይ ጋር ያስቀድኩት እኔ ነኝ ለዚህ ያበቃሁት። ይሄ ወረቀት ከሁለት ቀን በፊት በፋክስ ደርሶኝ ነበር። አው ኢትዮጵያ ውስጥ ላሉ 33 ዩኒቨርሲቲዎች ፋክስ አድርገን ነበር። ድርጅታችን ኤዱኬሽን ፎር አፍሪካ የሚባል ዓለም አቀፍ በትምህርት ጥናት ላይ የሚሰራ ድርጅት ነው። ድርጅቱ ከወርልድ ባንክ ጋር በመተባበር አፍሪካ ውስጥ በ44 ሚሊዮን ዶላር አንድ ሞደርን የቴክኖሎጂ ተቋም ሊያቋቁም እቅድ አለው። የትኛው የአፍሪካ ሀገር ላይ ይቋቋም የሚለውን ለመወሰን 55 ጂኒየስ ተማሪዎች ተመርጠው እንግሊዝ ሀገር በመላክ አንድ ውድድር ማሳተፍ ይፈልጋል። ጠለቅ ያለ ተቋም ግን ያ አንድ ጂኒየስ ስቱደንት ከ33 ዩኒቨርሲቲዎች እንዴት ሊመረጥ ይችላል? 33 ዩኒቨርሲቲዎች የየራሳቸውን ብቁ ተማሪ አወዳድር ይመርጣሉ። እኛ ደግሞ ከ33 ተማሪዎች በእውቀት ላይ የተመሰረተ ጥያቄዎችን በማወዳደር አንድ ብቁ ኢትዮጵያዊ ተማሪ እንመርጣለን ማለት ነው። የእናንተ ተቋም ደግሞ ከሌሎች ዩኒቨርሲቲዎች በደረሰን ጥቆማ መሰረት አንድ ብቁ ተማሪ ከብቁም በላይ። ግን የአንድ ተማሪ አሁን እስካሁንም የቆየው ያለህን ብሩ ጭንቅላት በማየት ነው። አሁን ግን በከበሩ መምህር ላይ እጄን በማንሳት ከግቢው ልናሰናብት ተገደደ። ይቅርታ አድርጉልኝ ሰመራ። አንተ ይህንን አይደለም ምንም ነገር ማሰብ ትችላለህ። በፍጹም ግን ይቅርታ አይደረግልህ። እርግጠኛ ነኝ የሆነ ነገር ፈጥራችሁ አገሪቷንና ተቋማችሁን እንደምታሳድጉ። የተቻለንን ሁሉ እናደርጋለን። What's up, Negro? Karasu lenya amdi. What's up, French? As issue is, the story is very good story and beautiful story. And the good side is the story genre love story. And not big money. Small. አንቺ ሩብራስታ እንግሊዘኛ ትሞክራለሽ?
ወደ ዋናው ጉዳይ ነው። ስክሪፕታችሁን አንብበዋለሁ። ብዙም አልተመቸኝም። አንዳንድ ማሻሻለው ነገሮች ስላሉ ገዛቸዋለሁ። ተፈራርመን ነገ ጧት 3000 ብር ተወስተላችሁ። 3000 ያንሳል። አይ በጣም ጥጨኛት 3000 ላሽ ብለው ካልፈለግ ከዛ በቃ እሺ እንዳልሽ አፍሻ በቃ እሺ ነገ ጧት ምን አብሮ ነው ሰጥ በቃ እሺ ቢያንስ ከነገ የሚቆረጥ አመድ ምናምን አገጭ በቃ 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 ሰጣል ችግር ያራዳልች ሰመረን እንዲቀጣው ሰነው እኛው ነን ሰመረን ወደ ትምህርት ገበታው መመለስ ለከብደን ይችላል ምን ትላለህ አቶ ምትኩ እርግጠኝነት ለመናገር ሰመረ በዚህ ውድድር ላይ ቢካፈል አገሪቷ ለታገኝ የምትችለውን ተጨማሪ ወቀት ከመችል እናገኘው ይችላል ያ ሆነ ማለት ደግሞ የበኩላችንን በጎ አስተዋጽኦ ለተቋማችንና ለአገሪቷ በረከት ማለት ነው ኦፍኮርስ በዚህ ሐሳብ እኔ መስማማለሁ ሰመረ ከዚህ በፊት ለዩኒቨርሲቲው ያስመዘገባቸውን መልካም ስሞችን ስናስብ በውድድሩ ላይ ብቁ እንደሚሆን አጠራጥረን ስለዚህ ሰመረ ለውድድሩ ላይ ለመሳተፍ ወደ ትምህርት ገበታው መመለስ አለበት ባዮች ናቸው። ባይሆን እኩይ ባህሪው እንዴት ይቀየራል የሚለውን በሂደት እናጠናለን። ፍቅሬን አትንካኝ ነው ያልወድም። እሺ አንነካሽ በፎጣ አላድርቅሽ። ሰሚዬ በጣም ደህና ነው። ትምህርቱም ተስተካክሎለታል። ባክሽ ራሳቸው ናቸው የጠሩት። ነገ ሳይጀምር አይቀርም። በላሁን ግባና ልብስን አዘጋጃች። ነገ እኮ ትምህርት ትጀምራለህ። እሺ አዘጋጃለሁ። ፖስተሮች ያየናቸው ትምህርት ቤት አካባቢዎች ስላስፈቀድን እዛ ተለጣጥፋቸዋል። አንዳንድ ቁልፍ ቦታዎችም ላይ ወስነ ለጥፍ እንካ። እና ስማ እነዚህ ቢዝነስ ካርዶች ደግሞ ጧፍ ለመሳሰሉ ቺኮች አደራ እንድትሰጥ አትፈራ ማለት ተገምዘው ነው ደርሰ በተገምዘው ነው ቀላል ይመስላል ቺ ማለት አንድ በርድ ሰይት ማለት ነው መግባት ይችላል Welcome, Samara. I informed that you are back to class. Welcome, Samara. Welcome. Stay with it, baby. And that's all I ask of you. ሁሉ የተሻለ አንተ ስለሰመረ አደም ተካለ ቢያንስ ሁለት ታመት ሙሉ ከሰመረ ጋር አንድ ሩም ተይታችሁ እስቲ አንተ ከመጣቀው ሰመረን ከጥሩ ባህሪ ወደ መጥፎ ባህሪ የሚያመጣው ምንድነው ምን ነገሮች ናቸው ለምሳሌ ዶን ውስጥ ጫማውን ሸጥቶ ያበሳጫል የሚሳደብ ሰው ይሄ ዶን ውስጥ የሚሾካሾክ ሰው ሴትን የሚማታው ቀለስ ሰመረን ከሚያበሳጩ ነገሮች ማስተዋወሳቸው ነኝ ስለዚህ እነኚህ ባህሪያቶች እንዳይባባሱበት አንተ ተከታተል። ሌላው እኛ ከጎንህ ነን። ምናልባት አዲስ ነገር ካለ አሳውቅ። እናመሰግናለን።
10 ሰዓት ላገኝሽ ፈልጋለሁ። ሰመረስ ካሁን በጥሩ ሁኔታ እየተንቀሳቀሰ የመጀመሪያውን ውድድር በሙሉ የራስ መተማመንና ብቃት ነው ያጠናቀቀው። አንዲት ዛራ የምትባል ያፈር ተወላጅ ከሰማይ ዩኒቨርሲቲ ተላከች ለታሰገው እንደምትችል እየተወራ ነው። እኔ እንኳን ምንም የሚያሰጋ ነገር የለም ይመስለኝ። ዋናው ነገር በባህሪው ምክንያት የሚመጡት እንቅፋቶች መከላከል ብቻ። እዚህ ነው ክላስ አይደለም እና መታረጋ ለምን ወደ እናስ ገለፍጥሻል ኢዲኤስ ወይ አንቺ ምንድነው ችግርሽ ደግሞ ምንድነው ተገላልጥሽ ሰማያለሽ ሴት ልጅ ክብሯን ስትጠብቅ ነው የሚያምራት። ምን ማለት ነው ክብር ማለት? ክብር ማለትማ ሳትገላለጪ አደባባይ መውጣት እንችላለን። ወለ ሎጂካሊ ስናየው የሴት ልጅ ጡት ከህፃን ልጅ ቀለብነት በተረፈ ለምን ተፈጠረ ታውቂያለሽ? ሲያውሽ ግን ስገ
ስትገለፍጪ ስታመጣው እጪ ስታፈጪ ምምታቂት መስለኝ መምህር አንድ ጥያቄ አለ የምን ጥያቄ ሎጂካል ሲሆን እርሶ ደረት ላይ ተለጥፈው ለምን ደንበር ይተፈጠሩ ለምን ጠየቀ ካላወቅከው ደደብ ይይዝ ሲቀጥል ደግሞ ፕሮፌሰር የሚለው ማዕረግ ተሸክሞ የተማሪዎች መሲ መሆን ሲገባው ስድብ እያሸነደዱ ማና አንተን የምትናገረ ኢዲየት ደደብ ለግቢው አዲስ ኮንክ ከዚህ በኋላ ሰመረ ይፍራው Thank you.
ለምን ታዋራኝ? ለሌላ ነገር አይደል? መጫወቻ አርጓቸው ባለፈው ሁለቱ ትምርታቸውን ባግባቡ እንዲማሩ በጣም እየረዳቸው ነው። ወንድም ስትቆይበን ጊዜ እኮ ተነበላ ወዴት ነው? ናራተን ብላንዝ? አይ እኔ ትንሽ ቆያለሁ። አንዲት ምሰራት ነገር አለች። በኋላ መጥቼ እናወራለን። ሰመረ? አቤት። ከታይላንድ የተወሰኑ መጻፍቶችን አምጥቻለሁ። ከተቀመው ታያቸው። የማይጠቅም መጻፍ ኩል። ለማንኛውም አመሰግናለሁ። እሺ። Thank you.
እነታው ይስሜት እንዲኖር ወጣ እንደዋን ላይ እስቲ ተነሽ ላሳሽ ጊዜ ካለሽ ስለ አንድ ጉዳይ ላወራሽ ነው። የሷ ነው ያሰጠኝ በቃልሽ ንገሪኝ አብሽ ስልክ ካርድ አለ አንተ አውቀ ነው ከመቼ ጀምሮ ነው ስልክ ይያይተኝ የምታውቀው ሶንግስ አ ስፒከር ዋታ ብለሻል ሳሚ ያለው አይደል ኩሪባ ካረካል እኔ ምንሽ እኔ ኬኩ ባላ ማለሽ እኔንማ ምን ይለኝ አንቺ ግን ቢያንስ ቢያንስ ይቅርታ ብለሽ አትጂ ይቅርታ እሱ ልታስቂ ነው እስማውን ይቅርታም ጠይቀው እንደሌሎቹ ሴቶች ምሽቆጣቆጣ ለማስለጥ ቆነ ቢሆንም ረብናትሽ ለማት አርሱም ልቅታዩ ነው ዛሬ ኮስ ለማካጠክሽኝ እሺ ፈንጃሽ ነው አጭ አጭ አጎ ጀቆ ስንቴንም ነገር ገገማው ይያሉ አይደል ስለዚህ በተጫዋች በእናታችሁ ከእናንተስ ካርድ ያለው አሁን የሚጥለው ገገማው ታም ይገርም ይችላል በእናታችሁ ከእናንተስ ካርድ ያለው ማለት ዱብሬ አረ በእናታችሁ አትስሙኝ አስቸኳይ ጉዳይ ሆኖብኝ
ችግር እኮ ነው ወስመለ መጀመር ያለ ሽቶ በስሙ ነው እሺ በትዛዝ ከፓሪስ የሚያሰራው አንቺ ተኝ እዚሁ እነት ቤት አለ ሌላ ቆየ ልብሶቹ ብራንዶቹ ማለት ነው ይሄ ኢዛር ሄሎ ሄሎ አሴት አቤት እንዴት ነሽ እግዚአብሔር ይመስገን ማልበ እማላውቀውን ሰው አላወራም እያልሽ ነው አዎ ማላውቅ ከሆነማ አላዋራም ስልኩ ልዘጋ ነው እንዳዘጊው ሰመረ ነኝ ሰመረ አንተ ስልኬ ማን ሰጥቶ ነው በዚህ ጊዜ ስልክ ለማግኘት ይከብዳል ብለሽ ቢከብድም ባይከብድም እሱ የራሱ ጉዳይ ነው ወንድም አውቀም ይሆን ሳተው ከዚህ በኋላ በስተት እኔ ስልክ ላይ እንዳደውል እሺ ፈለን ይሰበር
የሆነ ድለኛ መጣልሽ ወደኛ ድልጌትን ማቅጠርና ሁለቤትሽ ዘበኛ አነ ተማሪየ ሻኪራን ማስተንግዶ ቢዮንስ የለወጥ የኢትዮጵያ ቆንጆ ሳሎን ትቀመጥ አለ አብያት ጉርዳ ያናደው ደግሞ በጣም አናዳኝ ያለችበት ድረስ እጅ ልክ ሰዓት ተነግጣል ሁሉም ነገር ይጠፋብኛል ምን ደማድረግ ግራ ገብቶኝ ይሄማ ምን ተጠቅጣለው ፎቃ ወብሳንቹ ከዚህ በፊት እንደዚህ አይነት ስሜት ሰምቶ ማርኮ ነው ዳታል ማለት እኮ ነው እንጂ በጣም ግራ ገብቶ ሰሚቾ እጅም ተስከባበት አንድ ዘሌ ልንገር ይሄ ደሞ ላንተ ይከብደ እንዴ እንደምንም ብለ ሰው የሌለበት ጭር ያለ ስፍራ ቅጣራትና ቅጥቅጥ አርጋት ከዛ ተነሱ እንጂ ነው ታኙ እሺ ቆይማ ትንሽ መቆየት ፈልጋለሁ አይ ይበቃል ነገ በለሊት ነው የምትነሱት ኑ በሉ ተነሱ አረ ሳነግርሽ ዛሬ ከማርት ጋር ሆኜ እንዳጋጠመኝ ታውቃለሽ ምን ልሽ እና ችግራት መልክት አለሽ የመልክት ሰመረ ይሄ ደግሞ ምን ፍጠሪ ነው የሚለው ስልክ እንዳገናኘው እና ምን ያርክሽ ነው ልደውል ልታስቂ ነው እነቴ እንዳደውይ ከነጋም ስታጊው አሲ ግዴታ ነው የግዴታ ማናገርሽ ግዴታ ነው ማጠንቀቂያ ሰጥቶኝ እንዴ የመጨረሻ ላንቺ ሄሎ ሄሎ ማን ስለሆንክ ነው የምታስፈራራት ምን አባ ፈጣሪ ነው የምትላት ማንን ያስፈራራው ጓደኛዬ ምን አርጊ ነው የምትላት አንቺን ለማናገር ያለኝ አማራጭ እሱ ብቻ ስለነበር ነው አንድ ነገር ልንገር አንተ ደደብ እዚህ ግቢ ውስጥ ጭንቅላት አላችሁ ከሚባሉ ቁጥር አንድ ተማሪዎች የምትጠቀስ ልጅ ነው እንዴ አልፈልግም ስትባል አይገባም እንዴ ምንድን ነው ቸክ ብለህ ሰው የምታስቸግረው ዶማሽ ይላልዛ አንቺ እየሰደብሽኝ እኮ ነው ደረቅል አርግልህ አንተ ደነዝ አካፋ አያነክ እሺ ክልክ ያልፍሻል መሰለሽ ዶርምሽ ሆነሽ ከምትፎክር እስቲ ወረጅና እናድርግ ሰማለህ መውረድ ብቻ አይደለም ዶርም ድረስ መጣላለሁ አንተ ሰይጣ ሰይት ውረድና ጠብቀኝ እሺ እይታንሽ ሴት አንቺ እኮ እዚህ ግቢ ውስጥ አሪፍ ሴት ከሚባሉ አራዳ ሴቶች አንዱ ነሽ እኔ ለማናገር መለመን አለብሽ ነው አረባክ ከዚህ በኋላ ካናገርኩ ፋራ ብለህ ጠራኝሽ ደግሞ እንደሌሎቹ ሴቶች ትፈራኛለሽ ብለህ ሆነ በጣም ተሳስተሃል እኔ ሐሴት ነሽ ያባኝሽ and it's sad
እኔ የራሴ ያመለው ሰው ካልሆነ በስተቀር ለሌላ ሰው ጊዜ መስጠት አልፈልግም።
ስማ ወዴት ነው? ወደ ውስጥ። ወዴት ነው ወደ ውስጥ? ወደ ክላስ። ዘለ ዘውት ላለ እንዴ አባት ቤት አረከው እንዴ? እዩ ከሰራተኞች መግቢያ ነው የተማረሽ በዛ ነው። በዛ ዙርና ገባ። አታፍጥ ደሞ ውጣ አርፈ። አንተን እኮ ነው ማናግረህ። ስማ ደደብ ያናገርኩ አይደል እንዴ? ውርጋት ያናገርኩ ዘለት ገባለ? አንተን እኮ ነው ቻው ግዴታ ነው እሺ መጣው ያመላለስን የምንጠይቅሽ ጉዳዩ ሲሪየስ ያደር ጉዳይ ስለሆነ ፈይሽ ሰመረ ይሁን ልጅስ ክጨርስ ግቢ ውስጥ ያለው ሰላም አጣያቂ ሆነ ነይ አንቺ ለምን ማትረጂ ዲቆይ እንዴት ይሄ ነው ምንረዳችሁ ከልጁ ጋር እኮ ብዙ አላስፈላጊ ነገሮች ላይ ተደራርሰናል እንዴት ነው ከሱ ጋር መሆን የምችለው ቆይ እንዴ ይሄ ዩኒቨርሲቲ እኮ ያንቺ ዩኒቨርሲቲ ለዚህ ዩኒቨርሲቲ ድርስቲ ተሸናፊ ምንና ቢወትሽ አንድ ታሪክ ስለስቲ እሺ ቆይ ምንና ልትነሽ ልትታይ ምንም ችግር የለም የምታደርገውን እያንዳንዱ ነገር እኛ እንነግርሽ አንቺ ብቻ እሺ ነው Hello? Hello, Samer, how are you? Good morning. How are you doing with your family? How are you doing with your family? I'm sorry. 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 شكرا انتي كان فلكش لمن شتي تاعتش انا من لارك جيبي بتدغاغامي كلاس بمقراتي ماستنققي عند ستين تاعك يا ايدي شنو ما قالو كل ما تفلكيو النغر زي غدي وس قال غباو دمو منم ماشي ميو ما شاشالاتش لمك ودجات انداي مسل الله عزيزاي نو سكاون درس كنفران انكون على استنقرتي مالاتش فارا بلات واك አንድ ሚደውልላት ሰው አለ ጀልባውን ተጣጣናልኝ ይፈልጋል ምን ዳደግልን እንትፈልገው በቃ ጅልጅ አንሶላስ ከመጋፈፋ ድረስ የዚህ ሰው የማንነት ማወቅ ፈልጋል ማንንም አጠገቧን እንዲደርስ አልፈልግም ታዲያ ምን ችግር አለ በዚህ በሶስት ቀን ውስጥ ማንነቱንም ማንነቴንም ማሳያለሁ እሱ ማስራ ከልኩ ላይ አልፈልገም ፈልክሻለሁ እስቲልኝ ይፍቅር ጥያቄ ታቀርብልኝ እንደሆነ ተረድቼኝ ግን በጭራሽ የማስብ አይነት ሰው ስላልነበርክ ላናግር ፈቃደኛ ነው እንጂ እየዋለ ሲያደርግም ያሰብኩ መጣ ዋናው ነገር አንተ እንደምታስበው እኔ እናንተ በፍቅር መቀጠል እንችላለን ይሄን አላስፈላጊ ባህሪ ስታቆምቻ ካሴት አንቺ ካልሽ ምንም ነገር ተው በዚህ ባሪ ሀሲትን አገኛታለሁ ብለህ ከሆነ በጣም ተሳስተሃል። ይሄን ባሪ ከተከከለ ምን ነገር ቆም አድርገው ፈልጌ ሰው አልተረዳም።
እኔ የማደርገውን ነገር ካደረኩኝ በኋላ እንዳደረኩኝ ነው ማትሪክ ምትረጂን ከሆነ ግን ሁሉ ነገር ተርከ ሁሌ ማጠገበኝ እሺ ሰመረት ትንሽ አረፍ ብለህ ነበር ተነሳ ባር እኔ ምንም ያደረኩት ነገር የለም ራሳቸው ናቸው እየተናቁ ራሴ መከላከል ስለነበረብኝ መተዋቸው የራስ መከላከል ማለት እኮ ቡጢ መሰንዘር ማለት አይደለም ትንሽ እንኳን ህጉ ይግባ እንጂ እና መጮ ነበረብኝ ስለ ህጉ ደግሞ አንተ አትነግረኝም እሺ ለማንኛውም ከሳሾቹ መተው ቃላቸውን እስኪሰጡ ድረስ ማረፊያ ቤት ቆያለሁ ቤተነሽ ማዬ እንሂድ እንሂዳ እንግዲህ ምን ይደረጋል ጤነስጥልኝ ሰመሬ ፍራው ናውጣ ተማሪ እንግዲህ ዛሬ ከማርያም ቤት በፖሊስ ተይዞ ታጅቦ እጆቹ በቀጥታ እንደታሰሩ ወደ ውድድሩ ገብቷል። ውድድሩን በከፍተኛ አስኪት አጠናቆ ወደሚቀጥለው ዙራ እንዳለፈ የውስዋቂ ምንጮች ተቆጥተዋል። ስሙ ኢቭን ስራ ማስፈጸም ካልቻላችሁ የሁለታችሁንም አይን ከዚህ በኋላ ማየት አልፈልግም። እንዲያው ፍለፊቷ እንድትቀጠቅጡ አንፈልግም። ችግር የለውም።
ይሄን ጉዳይ ቢቀርብኝ ይሻላል እኮ ይሻላል ሲባል ጭራሽ እየባሰበት ነው። እኔም በጣም እየተሳቀቅኩ ነው። ቆይ ለምን አይቀርብኝም? ቆይ ለምን አይቀርም ይሄ ጉዳይ? ምንም የተፈጠረ ነገር እኮ የለም። ሰመረ በጣም በሚባል መልኩ እዚህ ግቢ ውስጥ ጸባዩ ባንቺ ምክንያት ተቀይሯል። አሁን ያለንበት የመጨረሻው ሰዓት ላይ ነው። ሰመረ ቀረው አንድ ውድድር ብቻ ነው። እንዳሸንፍ ደግሞ ዋናው ሞተር አንቺ ነሽ። አሁን ልገባሽ? አሁን ገብቶኛል። ፍርድ ቤቱ ምን ወሰነ? በሽማግሌ እርቅ እንዲደረግና ለጉዳታቸው ካሳ እንዲከፈል አዞ በመታወቂያ አስለቀቀው። አይ ሰመረ ስትያቀም ሄሎ አሴት፣ ቅድም ስደውልኝ እኮ ሻወር ነበርኩ። ተፈታ እንዴ? አዎ አሁን ቤት ገባን። ዋው እንኳን ደስ አለ። በቃ ማታስ መጣ ደውልልኝ። አይ በጣም ናፍቀሽኛል። ለምን ቤት አትመጪ? ቢያውን እንኳን መምጣት አልችልም። ባይሆን ስትመጣ እንገናኛለን። በእናትሽ ነኝና ትንሽ አውርተሽ ትሄጃለሽ? አይ ኖ ኖ ይቅርብኝ። ደግሞ እኮ ሩቅ ነው ሰፈራችሁ። እኔ በኮንትራት ታክሲ መልስሻለሁ። አባዬ እማዬም ስላሉ ከነሱ ጋር ማስተዋወቅ ነይ በላት ደስ ይለናል። አይ እንደውም እማዬ ነው አዋራ። አረ ቆይ ቆይ እንዴ! ሄሎ ደህና ዋሉ ማዘር። የኔ ልጅ እሱ ከሚወጣ አንቺ ብትመጪ አይሻልም? አዎ ብመጣ ደስ ይለኝ ነበር፣ ግን ግድ የለሽም ቶሎ ትመለሻለሽ። ነይ። እሺ እመጣለሁ። እሺ ሻለች። ሄሎ በቃ ስትመጪ ደውይልኝ፣ እጠብቅሻለሁ። በስም ነበር የማውቅሽ፣ ግን እንደዚህ ቆንጆ ትሆኛለሽ ብዬ አልጠበቅኩም ነበር። ይገርምሻል፣ ሰመረ ከጎረመሰ ጊዜ ጀምሮ አንድም ቀን ከሴት ልጅ ጋር አይቼዋለሁ። ምናልባት አብዛኛውን ጊዜን መርከብ ላይ ስለማሳልፍ ተደብቆኝ ያጫውት ይሆናል። በቃ እየመሸብኝ ስለሆነ ነው። ትንሽ አትጫወችም ነበር? አይ ማሚ ይመሽበታልሽ። ልብሴን ቀይር። እንግዲህ አትጥፊ፣ ጠይቂን፣ እኛም እንጠይቅሻለን። ስልክሽን ደግሞ አስቀምጠሽ ሂጂ። ያሽ ስልክ አለ። ማን አለው ብለሽ ነው እንደዚህ የጠፋሽው? ንፍቅ ብለሽኛል። መልሼ ልደውልልህ? ኦኬ በቃ ያለሽበት ድረስ መጥቼ ፒክ አረግሻለሁ። እሺ ላ የት ናችሁ? እሺ እሺ እየመጣ ነው። ምንሽ ነው ሰመረ? ሰጣ ተመልሶ ቢያገኝንስ? በመጀመሪያ ሰመረ ካሴት ጋር ነው። ካሴት ጋር ከሆነ ደግሞ ቶሎ እንደማይፋታ ታውቂያለሽ። ተይ ቅርብ። እኔ ፈራሁ። ቀጥ ሆነ እጅ ፈራ። Thank you.
የመጠጥን ትርጉም ለማወቅ ሩቅ መሄድ ያስፈልጋችሁ። ከእውቀት የነጻ ባዶ ጭንቅላታችሁን ለመሙላት ደግሞ ከድራፍት አልኮል ይሻላችሁ። በዚች ያዙ በአንድ ትንፋሽ ይቅርታል። ጽነት ሰምረ በማማሙት ፈጣኝ ሰመራት ከፍተን አሜ በዛ ቤት ሰመረ አከፍተን በሩን አሜ በዛ ቤት የሰጣችሁን አሳይመንት ሰርታችኋል? ትንሽ ቀረን። ከዚህም ትንሽ ቀራችሁ። ዘጋጅ ዝም ብዬ እኮ ነው የጣሁት። አበዛሽ አሁንስ። እንደዚህ ማን ልትበሳጭ አልፈልግም። ባይሆን በቃ እየቆየ መስማለሽ። Don't pick it up. No. ምናልባት ማን ትሆናለች? ሄሎ ሄሎ፣ አሴ በእግዚአብሔር ሳሚቱ ሊገላችሁ ነው? ምን ሳሚቶቹ ሊገላቸው ነው በእግዚአብሔር ደም? አ በቃ ደውይለትና እንዲወጣ ነገር አለ በዛ ይገላቸዋል በእግዚአብሔር። አያችሁት? ትንሽ ነው ቀራችሁ። ላገኝ ፈልጌ ነበር መውጣት ይችላል? በደንብ ይችላል በደንብ ይችላል። ያለው መጣጣ ከሆነ እንጠጣ። እስቲ አንድ ላይ ሁላችንም ወንድማችንን ወንድሜ የኔ ትዝታ ሰላሙን ጠዋት ማታ ወንድሜ አፋቸው እኮ ተይዟል ኮላ ነው ያጠጣቸው። አትሰሚም? አይደለም ኮላ ምንም በያደረ እንዳለን እስኪ አንቺ ዝም ብለሽ አለፊ። በጣም ተመችቶሽኛል።
የሞላ ሴት ማለት ነው። ቆይ ለምድነው እኔ ብቻ ይመረጥኩ ማለት ቆይ እንዴት ነው እንደድከኝ? ግብሽ ሌላ ሴት አለብኝ? እግዚአብሔር እኔ ሌላ ሴት ግብሽ ያለች አይመስለኝም። አንተሳለ ሌላ ሀሴት አላልኩ ሌላ ሴት ሴት ሌላ ሴት ሴት ማለት ለኔ ቀዳማዊ ሴት ይሄ ፊደሏን ሀ ታውቂያታለሽ? ሀ ሴት ማለት ነው። ሌላ መውደድ አልችልም። ብትመጪም ብትሄጂም ብትኖሪም ብትሞቺም አንቺን ብቻ ነው እንዳፈቅር የተፈቀደልኝ። እጅግ በጣም ትሻለሁ። አስተኛሻችሁ? Ah!
በኋላ ምንም ማማራጨልን በቃ ላንዴና ለመጨረሻ ጊዜ አንቺም ወደምታምኝ ጅና ለምን እኔም በቃ የዛለት ማርክ መጥቷል እኔ አላቀው ማርክ ጋር ነው ያገኘሁት የማርክ ጋር ነገር መሰለኝ ቆይ በመጀመሪያ ደረጃ አንቺ እንዴት ማርክ ጋር ተጭቻልሽ? ማርክማ ፍቅረኛ ነው። ፍቅረኛ ማለት ፍቅረኛ ነው? በስራ ተገናኝተን ነበር ሳናስቡ በዛው ተፋቀረን። ባለጌ ላንቺ አጥፎ ባለ ቻው
የነበርኩት ምንም ውሳኔ መወሰን አልቻልኩም። እንደዚህ ቀልጦብኝ ስልኩን ስጭ።
እንዴት አባቷ እንደምታምር ብታይ። እያየች ሙክ ማረጋ ምን ያላት መጣ? ምንም አልመጣም እያጠና ምንድን ነው? ሰምራስ ጭቆ ባህሪው ተነሳበት ወይስ ልጅ? ረፍት እየረሳሽ ነው? እናንተ ናችሁ ማለት ነው እንዴ? እሺ ይሄ ጥያቄ በአዲስ አበባ ዩኒቨርሲቲ በሰመረ ይፍራው ተመልሷል። ከዚህ በፊት የነበረብኝን አጓጉል ባህሪዎች ነው ለዚህ ውድድር እንድበቃ ለረዱኝ በትምህርት ቤቶቼ አስተዳደሮችና መምህራን ከልብ አመሰግናለሁ። በመቀጠል ቤተሰቦቼን እንዲሁም ጓደኞቼን በጣም አመሰግናለሁ። እጅግ ለማፈቅራት ለምወዳት የመጀመሪያ ፍቅሬ ሃ ሴት በእናንተ ስም ወደ መድረክ እንድትመጣ እንድትጠይቁልኝ ማጸነኝ። And you've been hurting so your heart is toast and close the door.